ይህ የአዲስ 1879 የታሪክ ማስታወሻ ነው። የብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ በዓለ ሲመት ግንቦት 1 ቀን 1963 ዓ.ም ተመረጠ በመንበረ ጸባኦት ቅድስት ሥላሴ ቤተክርስቲያን ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና ከልዩ ልዩ አገሮች የመጡ የሃይማኖት መሪዎች በተገኙበት ታሪካዊና ደማቅ በሆነ ሥነ ሥርዓት ተከብሮ ውሏል። ግርማዊ ንጉሠ ነገሥት በዚህ ሥነ ሥርዓት ላይ ለብፁዕ ወቅዱስነታቸው ታላቁን የሰለሞንን ኮርዶን ኒሻን ሸልመዋቸዋል። ብፁዕ ወቅዱስ አቡነ ቴዎፍሎስ ከዚህ ሥነ ሥርዓት በኋላ ቃለ ሃይማኖት አስተምረዋል። በዚህ ሥነ ሥርዓት ላይ ልዑል መርዕድ አዝማች አስፋውሰን የኢትዮጵያ ንጉሠ ነገሥት መንግሥት አልጋ ወራሽ፣ ልዕልት ተናኘ ወርቅ ኃይለ ሥላሴ፣ ልዕልት መታፈሪያሽ ወርቅ አበበ፣ ልዕልት ሳራ ግዛው፣ ልዑል ራስ እምሩ ኃይለ ሥላሴ፣ ልዑል ራስ ኃይሉ በለው፣ ክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር፣ የግብፅ ኮፕቲክ ቤተ ክርስቲያን ተጠባባቂ ፓትርያርክ፣ በእስክንድሪያ የግሪክ ቤተ ክርስቲያን ፓትርያርክ፣ የሩሲያ ቤተ ክርስቲያን ተጠባባቂ ፓትርያርክ፣ የሩማንያ ፓትርያርክ፣ የአቴና፣ የቁስጥንጥንያ፣ የኢየሩሳሌም፣ የሶሪያ፣ የዩጎዝላቪያ፣ የቆጵሮስ፣ የሮም ቤተ ክርስቲያን፣ የእንግሊዝ ቤተ ክርስቲያን፣ የአርመን ቤተ ክርስቲያን፣ የሊባኖስ ቤተ ክርስቲያን፣ የህንድ ቤተ ክርስቲያን መልእክተኞች የሆኑ ሊቃነ ጳጳሳትና ጳጳሳት ተገኝተዋል። ኢትዮጵያ በ1600 ዓመት የክርስትና ታሪኳ ውስጥ ከራሷ ተወላጅ ፓትርያርክ መርጣ በራሷ ምድርና በራሷ ሊቃነ ጳጳሳት ስትሾም የመጀመሪያ ጊዜ እንደመሆኑ መጠን ለበዓለ ሲመቱ የተዘጋጀ ፕሮግራም ብዙዎቹን የቤተ ክርስቲያን ባህሎች ጠንቅቆ የያዘና እጅግ ሰፊ ነበር። በዚህም መሠረት የደብሩ ካህናት ከመንፈቅ ሌሊት አንስተው ሥርዓተ ማኅሌቱን ሲያደርሱ ካደሩ በኋላ ከጠዋቱ አንድ ሰዓት ይሆን ከየአድባራቱ የተመረጡት ቀሳውስትና ዲያቆናት ልብሰ ተክህኖ ለብሰው በመምጣት ከቤተ ክርስቲያኑ ቅጥር መግቢያ አንስቶ እስከ አውደ ምሕረቱ ድረስ ግራና ቀኝ ተሰለፉ። ከጠዋቱ አንድ ሰዓት ተኩል ሲሆን ክቡራን ሚኒስትሮችና መኳንንት፣ የታላላቅ ገዳማት አበመኔቶች፣ የየአድባራቱ አለቆች እንዲሁም በኢትዮጵያ የሚገኙ የውጭ አገር መንግሥታት እንደራሴዎች ከቤተ ክርስቲያኑ ተገኝተው ስፍራቸውን ያዙ። በዚህም አኳኋን ሥርዓቱ ተጀምሮ እኩል ሰዓት ያህል ካለፈ በኋላ ግርማዊ ንጉሠ ነገሥት የክብር ተከታዮቻቸውን አስከትለው ከቅጽረ ቤተ ክርስቲያኑ ሲደርሱ ቀደም ብለው የቤተ ክርስቲያኑ የተገኙት ካህናትና መኳንንት በክብር ተቀበሏቸው። ቀጥሎም ብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ ቀደም ብለው መጥተው ካረፉበት ከመንፈሳዊ ኮሌጅ ተነስተው የማዕረግ ልብስ በለበሱ ሊቃነ ጳጳሳት፣ ልብሰ ተክህኖ ለብሰው መብራት በያዙ ልዑካን፣ ብሩክ ዘይመጽእ በስመ እግዚአብሔር የሚለውን መዝሙር በሚያዜሙ መዘምራን ታጅበው 2:10 ከቤተ ክርስቲያኑ አውደ ምሕረት ሲደርሱ ሊቀ ሥልጣናት አባ ሀብተ ማርያም ወርቅነህ የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ወንጌል ይዘው በታላቅ ሥርዓት ተቀበሏቸው። ፓትርያርኩ ወደ ቤተ ክርስቲያኑ ሲያመሩ በነበሩበት ጊዜ የአዲስ አበባ አብያተ ክርስቲያናት የደወል ድምፅ በማሰማት የበዓሉን ታላቅነት ገለጹ። ፓትርያርኩ ወደ ቅድስቱ ዘልቀው እንደ ቆሙ ጸሎተ ቅዳሴው በአቡነ ሚካኤል የኤርትራ ጠቅላይ ግዛት ሊቀ ጳጳስ ረዳት መሪነት በብፁዓን ሊቃነ ጳጳሳት ተራዳኢነት ተጀምሮ ሲካሄድ ከቆየ በኋላ በቅዳሴው መካከል ለበዓለ ሲመቱ የተዘጋጀው ልዩ ጸሎት ቀጠለ። በዚህም ጊዜ ከእህትማማች የኦርቶዶክስ አብያተ ክርስቲያናት የመጡት ፓትርያርኮችና ሊቃነ ጳጳሳት በየተራ እየቀረቡ በየቋንቋቸው የጸሎቱ ተካፋዮች ከመሆናቸውም በላይ የቤተ ክርስቲያናቸውን መልእክት አንብበዋል። በመልእክቱም ውስጥ የብፁዕ አቡነ ቴዎፍሎስን ፓትርያርክ ሆኖ መመረጥ ተገቢነትና ታሪካዊነት ማድነቅ የሚገልጹ ቃላት ከማሰማታቸውም በላይ የየቤተ ክርስቲያናቸውን ተባባሪነት
አስረድተዋል። በዚህ ጊዜ ብፁዕ አቡነ ያቆብ የወለጋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የሲዳሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሐንስ የትግራይ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊሊጶስ፣ ብፁዕ አቡነ ሉቃስ የአሩሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መርቆሬዎስ የባሌ ሀገረ ስብከት ሊቀ ጳጳስ በየተራ ለሥነ ሥርዓቱ የሚገባውን የሰባቱን ቀን ሊጦን ከደገሙ በኋላ ለብፁዕ ወቅዱስ አቡነ ቴዎፍሎስ የፓትርያርክ የማዕረግ ልብስ አለበሷቸው። እንዲሁም ብፁዕ አቡነ ጢሞቴዎስ የሲዳሞ ጠቅላይ ግዛት ሊቀነ ጳጳስ፣ ከብፁዕ አቡነ ማርቆስ የጎጃም ጠቅላይ ግዛት ሊቀ ጳጳስና ከብፁዕ አቡነ ሉቃስ የአሩሲ ጠቅላይ ግዛት ሊቀ ጳጳስ ጋር ሆነው በፕሮግራሙ የተመደበላቸውን ጸሎት አድርሰው አክሊለ ክብሩን ለብፁዕ ወቅዱስ አቡነ ቴዎፍሎስ አቀዳጇቸው። ቀጥሎም ብፁዕ አቡነ ፊሊጶስ ከብፁዕ አቡነ መርቆሬዎስ የባሌ ጠቅላይ ግዛት ሊቀ ጳጳስና ከብፁዕ አቡነ ቄርሎስ የኢሊባቦር ጠቅላይ ግዛት ሊቀ ጳጳስ ጋር በመተባበር የየድርሻቸውን ጸሎት አድርገው አርዌ ብረቱን ለብፁዕ ወቅዱስ አቡነ ቴዎፍሎስ ሰጧቸው። ለብፁዕ ወቅዱስነታቸው የፓትርያርክነት የማዕረግ ልብስ በተሰጠበትና በራሳቸውም ላይ አክሊለ ክብር በተቀዳጁ ጊዜ እንዲሁም አርዌ ብረቱን በተቀበሉበት ሰዓት በቤተ ክርስቲያን ውስጥ የነበሩት መዘምራንና ምዕመናን አኪዮስ ወይም ይደሎ የሚለውን የማረጋገጫ ቃል ሶስት ጊዜ በማሰማት ደስታቸውን ገልጸዋል። ወዲያው ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ለብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ታላቁን የሰለሞንን ኮርዶንሻን አጠለቁላቸው። በዚህም ጊዜ ስለ ብፁዕነታቸው ሲመት ክብር 17 ጊዜ መድፍ ተተኩሷል። በዚሁ ሰዓት ብፁዕ ወቅዱስ አቡነ ቴዎፍሎስ ቃለ ሃይማኖት በማሰማት ተናገሩ። የቅዱስነታቸው ቃለ ሃይማኖት ማሰማት ከተፈጸመ በኋላ የሮማንያ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ጁስቲያን የቤተ ክርስቲያናቸውን መንፈሳዊ መልእክት አሰምተዋል። ከጸሎተ ወንጌል ቀጥሎ ያለው የጸሎተ ቅዳሴው ሥነ ሥርዓት የተካሄደው በአዲሱ ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ መሪነት ነው። ለበዓሉ የተመረጠውም ባስሌዎስ የተባለው ረጅም የሆነው ጸሎተ ቅዳሴ ስለነበረ የሲመተ ፓትርያርኩ ልዩ ጸሎት ካለቀ በኋላ የጸሎተ ቅዳሴው ሥነ ሥርዓት የሁለት ሰዓት ያህል ጊዜ ፈጅቷል። በዚህም አኳኋን ጸሎተ ቅዳሴው ደስ በሚያሰኝ ሁኔታ ከተከናወነ በኋላ ፓትርያርኩ በአምደ ወርቁ በር ላይ ቆመው በበዓሉ ሥነ ሥርዓት ላይ ተካፋዮች ሆኑትን የውጭ አገር መንግሥታት እንደራሴዎች የእጅ ሰላምታ መስጠት አሰናበቱ። ከዚህ በኋላ ግርማዊ ንጉሠ ነገሥትና ብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ ደማቅ በሆነ አደብ ታጅበው ወደ አውደ ምሕረቱ ሲወጡ ከመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያንና ከየአድባራቱ የተውጣጡ መዘምራን እፎ ታነክር ቤተ ክርስቲያን ርአያ መንክረ ዘገብረ ኃይለ ሥላሴ ንጉሠ ነገሥት የሚለውን ግስ በማሸብሸብ ተቀበሏቸው። ይህም እንዳበቃ ቀደም ብሎ የተጠቀሱት የኦሪየንታል ኦርቶዶክስ፣ የምሥራቅ ኦርቶዶክስና የምዕራብ አብያተ ክርስቲያናት መሪዎችና መልእክተኞች በየተራ የተነሱ የኢትዮጵያ ቤተ ክርስቲያን ከዓለም ጋር ስላላ ግንኙነት፣ ስለ ብፁዕ ወቅዱስ አቡነ ቴዎፍሎስ ችሎታና ታዋቂነት፣ ግርማዊ ንጉሠ ነገሥት አገራቸውን በስልጣሪ ለማራመድ ባላቸው ቅድ መሠረት የኢትዮጵያን ቤተ ክርስቲያን ራሷን ለማስቻል የሠሩትን ሥራ በማድነቅ ተናግረዋል። እንዲሁም ስለ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ሆኖ መመረጥና መሾም የተሰማቸውን ደስታ ከገለጹ በኋላ ወደፊት ከባድ በሆነው የፓትርያርክነት ሥራቸው የእግዚአብሔር ጸጋና ረድኤት እንዲበዛላቸው በጸሎት የሚያስቧቸው መሆኑን ገልጸዋል። ከዚህ ቀጥሎ ቅዱስነታቸውና ግርማዊ ንጉሠ ነገሥት ሰፋ ያለ ንግግር ካደረጉ በኋላ ስለ በዓለ ሲመቱ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን የተዘጋጀው ጠቅላላ ፕሮግራም 7 ሰዓት ሲሆን ተፈጽሞ ብፁዕ ወቅዱስ ፓትርያርኩ ቡራኬ ከሰጡ በኋላ ግርማዊ ንጉሠ ነገሥት ወደ ኢዮቤልዩ ቤተ መንግሥታቸው ሲመለሱ ብፁዕ ወቅዱስ አቡነ ቴዎፍሎስ በሞተር ቢስክሌተኞች ታጅበው ወደ መንበረ ፓትርያርክ ሄደዋል። በዚህም ቀን በ7 ሰዓት ግርማዊ ንጉሠ ነገሥት ስለ ብፁዕ ወቅዱስ አቡነ ቴዎፍሎስ በዓለ ሲመት ክብር የምሳ ግብዣ
አድርገዋል። ግንቦት 1 ቀን 963 ዓመተ ምህረት የፓትርያርኩ በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን በተከበረበት ጊዜ የተሰበሰበው ሕዝብ ብዛት በብዙ ሺህ የሚገመት ሲሆን የቀረውም ሕዝብ የበዓሉ ስነ ሥርዓትና አፈጻጸም ሁኔታ በቀጥታ በኢትዮጵያ ራዲዮ ስለተላለፈለት የበዓሉ ስነ ሥርዓት አፈጻጸም ለመከታተል ችሏል። በዚህ ዕለት በጣም አስደናቂ ሆኖ ያለው ከቀኑ 5 ሰዓት ጀምሮ እስከ በዓሉ ፍጻሜ ድረስ በቤተክርስቲያኑ አንጻር በፀሐይ ዙሪያ ተቀስቶ የነበረው ቀስተ ደመና ነው። በዚህ ታላቅ በዓል ላይ የተገኙት የልዩ ልዩ አብያተ ክርስቲያናት መልእክተኞች ውስጥ የግብጽ ቤተክርስቲያን ተጠባባቂ ፓትርያርክ፣ የአሌክሳንድሪያ ቤተክርስቲያን ፓትርያርክ፣ የቁስጥንጥንያ ሊቀጳጳስ፣ በኢየሩሳሌም የግሪክ ቤተክርስቲያን ሊቀጳጳስ፣ የሩሲያ ቤተክርስቲያን መልእክተኛ፣ የዩጎዝላቪያ ቤተክርስቲያን መልእክተኛ፣ የቆጵሮስ ቤተክርስቲያን መልእክተኛ፣ የአቴን በአሌክሳንድሪያ የግሪክ ቤተክርስቲያን፣ የቁስጥንጥንያ ቤተክርስቲያን፣ የሩሲያ ቤተክርስቲያን፣ የሩሚያንያ ቤተክርስቲያን፣ የሮማ፣ የእንግሊዝ፣ የግብጽ፣ የአርመን፣ የዩጎዝላቪያ፣ የሮም፣ የግብጽ፣ የሩማንያ፣ የሊባኖስ ኢትማዚያን፣ በኢየሩሳሌም የግሪክ ቤተ ክርስቲያን፣ የቆጵሮስ ቤተ ክርስቲያን መልእክተኞች ተገኝተዋል። የእሁድ ሥነ ሥርዓት ከዚህ በላይ በተመለከተው አኳኋን ከተፈጸመ በኋላ በፕሮግራሙ መሠረት ግንቦት 2 ቀን ሰኞ ስለ በዓሉ ክብር ቅዱስነታቸው ለልዑላን መሳፍንትና መኳንንት፣ ለክቡራን ሚኒስትሮች፣ ለአምባሳደሮች፣ ለአብያተ ክርስቲያናት መልእክተኞችና ለታላላቅ ሰዎች የምሳ ግብዣ አድርገዋል። ፓትርያርክ በዓለ ሲመቱን የሚያደርገው በእንዲህ መልኩ ነው። ትልቅ መንፈስ ቅዱስ ሰፍኖበት፣ ቃል እግዚአብሔር ተነግሮበት፣ ሰማያት ቀስተ ደመና አስፍነውበት፣ ሁሉ ነገር ተረጋግቶ ሲሆን ውበትም ድምቀትም አለው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጳጳስ መሾም ከጀመረችበት ጊዜ አንስቶ የብፁዕ ወቅዱስ ቀዳማዊ ቴዎፍሎስ በዓለ ሲመት ይህን ይመስል ነበር። ታሪኩን ለማስረጃም ለመረጃም እንዲህ አቀረብላችሁ። እንደው በዛን ጊዜ ብኖር ካላላችሁ እንደው እንዴት አገኛችሁት? ለማንኛውም አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን። አዲስ 1879